የአማራ ባንክ መምጣት ሶስተኛውን የባንክ ኢንዱስትሪ ማዕበል አፋፍ ሞታል የአማራ ባንክ መቋቋምን ተከትሎ ከ1987 ዓ ም ወዲህ የባንኩ ዘርፍ ሶስተኛውን ማዕበል እያስተናገደ ነው የመጀመሪያው የ1987ቱን ህግ መንግሥት ተከትሎ የግል ባንኮች መጀመርና መስፋፋት በዘርፉ አዳዲስ የውድድር መንፈስ ይዞ ብቅ ማለቱ ይታወሳል ሁለተኛው የባንክ ዘርፍ አቢ ክስተት ማዕበል ከበርካታ ዓመታት በኋላ የተቋቋመውንም በስርጭትም ሰፋ ብለው የሚታዩት ባንኮች ይዘውት የመጡት ፍኩኩር ነው ሶስተኛው የባንኮች ብርቱ የፍክኩር ዘመን ባለፉት ሶስት ዓመታት ከወለድ ነፃ የማይክሮፋይናንስና የቤቶች ባንኮች መስፋፋትን ተከትሎ የተጀመረ ነው ሀያ ሁለተኛ የኢትዮጵያ ባንክ ሆኖ ስኔ 11 ቀን 2014 ዓ.ም ምህረት በይፋ ስራ የጀመረው የአማራ ባንክ የኢትዮጵያን የባንክ ኢንዱስትሪ ውድድር ወደ አዲስ ምዕራፍ እየወሰደ መሆኑን የሚጠቁሙ መረጃዎች ዋሴማር ሬዲዮ አሰባስባለች ባንኩ የኢትዮጵያን የፋይናንስ ዘርፍ የተቀላቀሉበት 165 ቢሊዮን ብር ካፒታል በግሉ ዘርፍ ከተደረጉ የፋይናንስ ዘርፍ የጅማሮ ኢንቨስትመንት ቀዳሚ አድርገዋል የኢትዮጵያ ብሔራዊ ባንክ የበጀት አመቱ ሁለተኛ ሪፖርት መጽሄት እንደሚያሳየው የመንግስቶቹን ጨምሮ አጠቃላይ የኢትዮጵያ ባንኮች ካፒታል 167.1 ቢሊዮን ብር መድረሱን ያሳየና ከዚህ ውስጥ 81 ቢሊዮን ብር ካፒታል የኢትዮጵያ ንግድ ባንክ እና ባንክ ሆኖ ቀሪው 86 ቢሊዮን ብር የግል ባንኮች መሆኑን ይጠቅሳል አማራ ባንክ ከግል ባንኮቹ ጠቅላላ ከካፒታል 8 በመቶን ያክል ይዞ ነው ስራ እየጀመረው ብሔራዊ ባንክ እስከ ቅርብ ጊዜ ሲጠቀምበት በነበረው ህግ የባንክ መስረቻ ካፒታል 500 ሚሊዮን ብር ሲሆን ይህ የካፒታል መጠን ከዚህ በኋላም አዲስ ለሚመሰረት ባንክ ጥቅም ላይ እንደማይውልና በጥቅት አመታት ውስጥም ስራ ላይ ያሉ የግል ባንኮች ካፒታላቸውን ወደ 5 ቢሊዮን ማሳደግ እንዳለባቸው ግዴታ ተቀምጦላቸዋል እስከ ቅርብ ጊዜ ድረስ እንደ ተስተዋለው ብዙ በምስረታ ላይ የነበሩ ባንኮች የ500 ሚሊዮን ብሩን መነሻ ካፒታል ማሟላት አቅይቷቸው ምስረታቸው መክኖ ያውቃል የአማራ ባንክ የማርኬቲንግ ና ብራንዲንግ ዳይሬክተር አቶ አስቻሎ ታምሮም እንደተናገሩት በሰባ የባንክ ቅርንጫፎች ስራው የጀመረው አማራ ባንክ እስከ ሰኔ 30 2014 ዓ ም በአቀደው መሰረት 100 ቅርንጫፎችን ከፍቷል ብለዋል ብዙ የግል ባንኮች 100 ቅርንጫፍ ለመድረስ ቢያንስ አመት ወስዶባቸዋል በዘርፉ ላይ መነቃቃትን እየፈጠረን እንደሆነ እናስባለን ይህም የተለያዩ ባንኮች እየወሰዱት ባለው እርምጃ ልታይ ይችላል ብለዋል አቶ አስቻለውም ዋዜማ ራዲዮ ያደረገችው የዘርፉ ቅኝት እንደሚያሳየውም የአማራ ባንክ መመስረቱን ተከትሎ የንግድ ባንኮች ከሰራተኛ ደሞዝ ከማስተካከል ና ጥቅማ ጥቅም ከመስጠት ጀምሮ አዳዲስ ፈተናዎችን የመቋቋሚያ መላ እየቀየሱ ነው መንግስታዊው የኢትዮጵያ ንግድ ባንክ ከቅርንጫፍ ስራ አስኪያጅ አንስቶ ነባር የብድር ባለሙያዎችን ጨምሮ በርካታ ሰራተኞች ለቀው አማራ ባንክን እንደተቀላቀሉ መረዳት ተችሏል በተለይ የብድር ባለሙያዎች ሲለቁ በእነሱ አማካኝነት ነባር የባንኩን ደንበኞች ይዘው መሄዳቸው የተለመደ በመሆኑ ባንኩ በወለድና በውጭ ምንዛሪ ግኝቱ ላይ ተጽዕኖ ቀላል አይደለም ከባንኩ ልምድና ኢድመጠገብነት አንጻር አዲስ ባንክ ሲመሠረት ከንግድ ባንክ ሰራተኛ መውሰዱ አዲስ ነገር አይደለም ያሉን ሲማቸው እንዳይጠቀስ የፈለጉ አንድ ከፍተኛ የንግድ ባንክ ስራ ኃላፊ የአማራ ባንክ ከሌሎች ባንኮች አንጻር ግዙፍ ከመሆኑ ውጪ በቅርቡ ስራ የጀምረው ፀሐይ ባንክም ከንግድ ባንክ ሰራተኞችን ወስዷል ብለዋል ይህ ከኛ ሰራተኛ መቀነሱን ብቻ ሳይሆን ለገበዩ የምናበረክተውንም የሰው ኃይል ያሳያል የሚሉት ኃላፊው አሁን ላይ ትኩረታችን ከስር ያሉ ሰራተኞችን እያበቃን ወደ ኃላፍነት እና አዳዲስ ሰራተኞችን መተካት ላይ ነው ብለዋል ዋዜማ ራዲዮ ከመረጃ ምንጮቿ መረዳት እንደቻለችውም ንግድ ባንክ በዚህ አመት 4300 ሰራተኞችን ለመቅጠር ከተገደደባቸው ምክንያቶች አንዱ በዚህ ተጽዕኖ ምክንያት የለቀቁበትን ሰራተኞች ቁጥር ለማካካስ ነው በቀጣይ ዓመትም በሺ የሚቆጠሩ ሰራተኞችን የመቅጠር እቅድ አለው በቅርቡም የሰራተኞቹን ደመዝ በአርባ በመቶ ለመጨመር የባንኩ ማኔጅመንት መወሰኑን ይህም ከሰራተኛ ማህበሩ ጋር ያላስማማው መሆኑን ለማወቅ ተችሏል ነባር ሰራተኞች እንዳይለቁ በሚልም የደረጃ እድገት እየሰጠ ይገኛል ከንግድ ባንክ ውጪ አቪሲኒያ ባንክ ለሰራተኞቹ ደሞዝ እንደሚጨምርና ጉርሻ ቦነስ እንደሚሰጥ ለሰራተኞቹ በደብዳቤ ገልጸዋል አቪሲኒያ ባንክ እስካሁን ባለው መረጃ የፋይናንስ ዘርፉ ከፍተኛ ደሞዝ ከፋይ ሲሆን አሁንም የደሞዝና ጥቅም ውድድሩ አካል ሆኗል ከሶስት እስከ ስድስት ወር ጉርሻ ቦነስ ከእርከንና ደሞዝ ጭማሪ ጋር ለሰራተኞቻቸው ለማቅረብ የተዘጋጁ ባንኮች እንዳሉም ሰምተናል አማራ ባንክ ፕሬዚዳንቲን ጨምሮ በርካታ የሰው ኃይል የሚከበው ባንክ የበጀት መዝጊያን ተከትለው እንደ ሰራተኞች የስራ አፈጻጸም እስከ አምስት ወር ደሞዝ የሚደርስ ጉርሻ ቦነስ ለመክፈል የመዘጋጀቱ መነሻም የውድድር ስጋት መሆኑን ከባንኩ ምንጮቻችን ሰምተናል የአመት ማለቂያ ላይ ጉርሻ ቦነስ መክፈል በባንኮች ዘንድ የተለመደ ቢሆንም በችግር ውስጥ ባለው የአገሪቱ ኢኮኖሚ ባንኮች እያደርጉ ያሉት ፍኩኩር በዘርፉ እየተካረረ የመጣውን ውድድር አመላካች ነው የአማራ ባንክ የማርኬቲንግ እና የብራንዲንግ ዳይሬክተር አስቻለው እንዳሉት ከባንኩ ከ180 በላይ ባለ አክሲዮኖች 50 በመቶ አዲስ አበባ ነዋሪዎች ናቸው ባንኩ አዲስ አበባ ዋነኛ የደንበኞቹ መሰረትም ሊሆን እንደሚችልም ጠቋሚ ነው ብለዋል የኢትዮጵያ ባንኮች ካላቸው ሙሉ ቅርንጫፎች 35 በመቶ በአዲስ አበባ ብቻ እንዳሉ የብሔራዊ ባንክ መረጃ ያሳያል የአማራ ባንክ 20 በመቶ ባለ አክሲዮኖች በአማራ ክልል 30 በመቶ ደግሞ በተቀረው የሀገሪቱ ክፍል ያሉ ኗሪዎች ናቸው ከግል ባንኮች የአማራ ክልልን የባንክ ገበያን አቪሲኒያ ና አባይ ባንክ የሚፎካክሩበት ሆኖ ቆይቶ ነበረ በተለይ ባጫ ጊና የኢትዮጵያ ንግድ ባንክ ፕሬዚዳንት በነበሩበት ጊዜም ባንኩ በክልሎች ላሉ ተፈናቃዮች 100 ሚሊዮን ብር እርዳታን ሲያከፋፍል ለአማራ ክልል አነስተኛ ገንዘብ ደርሶታል በሚል የተቋሙ ዘመቻም የባንክ ህሳብን ወደ ሁለቱ ባንኮች የማዞር አስማሚያ ነበረም አሁን ደግሞ አማራ ባንክ ሌላ የክልሉ ተወዳዳሪ ሆኖ በቅ ብሏል ባንኮችን በዚህ ደረጃ ለመወዳደር የሚያበቃ ነገር መከሰቱ በመልካም ጎኑ የሚታይ ነው የሚሉት የብሔራዊ ኢኮኖሚ እቅድ ባለሙያው አቶ ጌታቸው አሰፋ ናቸው ይህም የውጭ ባንክ ብገባ በዘርፉ ላይ ሊፈጥር የሚችለውን ከባድ ውድድር ከወዲሁ የሚጠቁሙ ሆኖ በመልካም ጎኑ ቢነሳም ግን የንግድ ባንኮች በተለይ በሚከተሉት የወለድ ምጣኔ አሰራር ሳቢያም በሚያገኙት እጅግ ከፍ ያለ ትርፍ አንጻር አሁን ላይ እንከፍላለን ያሉት ቦነስና እንጨምራለን ያሉት ደሞዝ ያን ያክል የሚደነቅ አይደለም ይላሉ አቶ ጌታቸውም የኢትዮጵያ ባንኮች ለአስቀማጮቻቸው ከዋጋ ንረት በእጅጉ ያነሰ ወለድ በመክፈል ይተቻሉ በአማካይ 35 በመቶ በሆነ የዋጋ ንረት ባንኮች ለስቀማጮች ሰባት በመቶ ብቻ ወለድ በመክፈል ተበዳሪዎች ከዋጋ ንረት በታች ብድር እየሰጡ የተጋነነ አትራፊ እንዲሆኑ ሲያድርጉም ይታያል የብሔራዊ የኢኮኖሚ እቅድ ባለሙያው አቶ ጌታቸው ባንኮች አሁን ለፍኩክር ከሚጠቀሙበት መንገድ ይልቅ በወለድ ምጣኔና ና ተገቢውን የስጋት ተንተና በማድረግ ለብዙ ማህበረሰብ ብድር በማቅረብ እንዲሁም በአገልግሎት ጥራት ቢወዳደሩ ይሻላል ይላሉ ምክንያቱም ይላሉ ባለሙያው ኢትዮጵያ ውስጥ የአክሲዮን ገበያን የመሰሉ የፋይናንስ ገቢዎች እየተለመዱ ሲመጡ በማያዋጣ ወለድ ገንዘብ ማስቀመጥን ማንም ስለማይመርጥ ባንኮች ከወዲሁ የሚወዳደሩበትን መንገድ ሊያስቡበት ይገባል ባይናቸውም አቶ ጌታቸውም